በየክልሉ እንደፈለጉ ለሚያደርጉ ጎረምሶችና 10ሺና 20 የሚደርስ ወታደርን ይዘው ማን ይነካናል ለሚሉ ወንጀለኛን ለሚደብቁ ከምርጫ በፊት መፍትሄ መስጠት ያስፈልጋል ከሰበዝ እነሆ አንድ መረጃ የአርበኞች ግንቦት ሰባት ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋ በየክልሉ የተደራጁና ማን ይነካናል የሚሉ ቡድኖች ለ2012 ምርጫ እንቅፋት ሊሆኑ እንደሚችሉ ተናገሩ ከምርጫ በፊት መቅደም ያለበትን ስራ ማስቀደም ያስፈልጋል አስፈላጊው ስራ ሳይሰራ ምርጫው በተያዘለት ጊዜ ይካሄድ ማለት የተጀመረውን የለውት ሥራ መቀልበስ ይሆናል ብለዋል ከአዲስ ዘመን ጋዜጣ ጋር ቃለ ያደረጉት ሊቀመንበሩ መጪው ምርጫ እንደከዚህ ቀደሙ የውሸትና የለበጣ መሆን የለበትም ብለዋል በአሁኑ ሰዓት ትልቁ ችግር በየክልሉ የፌዴራል መንግስት የማይቆጣጠራቸው በ ሺዎች የሚቆጠር ወታደርን የያዙ ጦሮች መኖራቸው ነው ይላሉ እነዚህ ታዛዥነታቸው ለክልል የሆኑ ኃይሎች አንድ ድርጅት ወደዛ ሄዶ እንቅስቃሴ ማድረግ ቢፈልግ እነዚህ ጦር የያዙ ሰዎች ምን ሊያደርጉ እንደሚችሉ አይታወቅም ብለዋል በየክልሉ ጎረምሶች እንደፈለጉ እንደሚያደርጉ ሲናገሩና ሲበጠብጡም ይስተዋላል ከ10 እስከ 20 ሺህ የሚደርስ ትልቅ ኃይልን ይዘው ማን ይነካናል የሚሉ ወንጀለኛን የሚደብቁም አሉ ሲሉ ተናግረዋል እነዚህና ሌሎች ችግሮችን መፍታት በሕግ በኩልም መስተካከል ያለበትን ማስተካከል ከምርጫው በፊት መቅደም አለበት ብለዋል በአሁኑ ሰዓት ቀድሞ በተያዘለት ጊዜ ከሆነ ለመካሄድ አንድ ዓመት ከአምስት ወር ገደማ የቀረው ሀገራዊ ምርጫ በተያዘለት ጊዜ ይካሄድ አሊያስ መቅደም ያለበት ስራ ሁሉ ተሰርቶ ዘግይቶ ይካሄድ የሚለው ጉዳይ በአንዳንድ ፓርቲዎች ዘንድ ካሁኑ መከራከሪያ ሆኖ እየተነሳ ነው በቅርቡ መግለጫን የሰጡት የኦሮሞ ነጻነት ግንባር ኦነግ የበላይ አቶ ዳውድ ይብሳ ምርጫው በተያዘለት ጊዜ እንዲካሄድ እንፈልጋለን ማለታቸው yemita was now